إثيوبيا منجس من مسرتي مياس تشلوني تابد جواز كباو إثيوبيا هزبوش شابيتي ديمقراسية قنباري هاليك بقدايم قنبارون اندي مروبة دقامي بمرد عجو بدقلاي من السر هاي لماريام دسالين ياما كان ينت عديس كابيني مسرطوال بهقا وجو مكربيت فيد كربوك على مهال لاي فلس اما وادي سويس راس فلس اميا كالم يبنجس سلت عنن تركبو لقد عوشو عمستامتات عقريتوني مرالي ያገሪቱ ምጪ የኢኮኖሚ የፖለቲካና ማህበራዊ እድገት ልሞችን በብቃት ማስፈጸም ኃላፊነት የሚወደቀው በዚህ ባዲስ በተመሰረተው መንግስት ከሻ ላይ ነው። ጠቅላይ ሚኒስትሩ ኃይለ ማርያም ደሳለኝ አዲሱ መንግስት ባለፉት አመታት በሁሉም ዘርፎች አሳክቻለሁ የሚላቸውን የእድገት ውጥኖች የሚያስቀጥል እንዲሁም አገሪቱ አሁን ካለችበት ወቅታዊ የኢኮኖሚ የፖለቲካና ማህበራዊ ጉዳዮች አንጻር ተገናዝቦ بعدي سي سوهاي لنا الدرجة جاتي توقع ربوني قنز قلو منغست ييني بالنجي هيداتو قولي تشابي اللو عود انديلو عدي سي تمسرطو منغست كالا فوام مرار بتالي عدي سي يقرز مونيزت لوت ايزون دال متايمي ترچو بركاتو جناتشو بتالي عدي سي بتوقع روي سراس فلس عميو اكالوست يتكاتتو تبالا سلطانات بركاتو جو نباري موناتشو قداي يهاليك بزوغ زي ميتتجبتن يافز عزم قدلتوش لمعرم اهونم اندال تزاقات جبت يمي اصايدو يلالو انجديه اهون سامونون يا عدسو يا ايتيوبيا منغست تمسرطوال يهاديقم مولو بمولو يا مرچا عشنافي بمهونو كزاقار بتهيازة تمسرطوال منغستو جن يايانا چوفيتوش በአብዛኛው አዲስ አይደሉም በሚኒስትር ደረጃ የተሾሙት ሰዎች አብዛኞቹ ድሮም የነበሩ ሰዎች ናቸው አንዳንዶች አዲስ ፊት ሆነው ቀርበዋል ግን ስቲል በኢሃዲግ ውስጥ የነበሩና በሌላ የስልጣን እርከን ውስጥ የነበሩ ሰዎችን ያየ ነው እና እኔ ይሄ አዲስ መንግስት ከዚህ በኋላ የተለየ ነገር ያመጣል ወይ ብዬ ሳስብ ሁለት ነገሮችን አያለሁ አንደኛው ኢሃዲግ ከዚህ በፊት ከአራትና ከሶስት ወይም ከአራት አመት በፊት አንድ ውሳኔ አድርጎ ነበር ሚኒስትሮችና ጠቅላይ ሚኒስትሩና ሚኒስትሮቹ ማክሲመም ከ10 አመት በላይ በስልጣን መቆየት የለባቸውም የሚል ውሳኔ አስተላልፎ ነበር ይሄ ከመተካካት ጋር በተያያዘ ማለት ነው ያ ውሳኔ 3 አመት ሳይሞላው አሁንም ተመልሰው ሚኒስትር ተደርገው የተቀመጡት ሰዎች ከ10 አመት በላይ ሚኒስትር ሆነው የሰሩ እንደውም ከዛ በላይ የሰሩ ሰዎችን ነው ያየናቸው ይሄ እኔ አንድ መጀመሪያ ከተነሳውበት ነገር ጋር ለማያያዝ ያህል ኢሃዲግ ኮሚትድ ነው አንደኛ ስልጣንን ለተተኪዎች ለማስተላለፍ ሁለተኛ ደግሞ ኢቭን ኢፌክቲቭ ያልሆኑ ሰዎችንም ያለ መቀየር አይነት ነገር ማለት ዘ ሴም ነገርን ደጋግመህ ስትሰራው የተለየ ውጤት መጠበቅ የለብም የተለዩ ሰዎች ሲመጡ ውጤት ሊመጣ ይችላል በተለይ ባገሪቱ ካለ መጠን የተንሰራፋው የመልካም አስተዳደር እጦትና ብልሹ አስተዳደር በገዢ ፓርቲ ኢሃዲግ ጭምር ዘውትር እንደ ድክመት የሚነሳ ቢሆንም ከቃላት ባለፈ ግን በተጨባጭ እርምጃ ለመውሰድ ኢሃዲግ ዳተኛ እንደሆነ የሚገልጹት እነዚህ ወገኖች አሮጌውን ወይን በአዲስ አቁማዳ ከመሆን በዘለለ በአዲሱ መንግስት የሚፈጠር ተአምር አይኖርም ሲሉም ይተቻሉ። ጠቅላይ ሚኒስትሩ በቀደምለት ፓርላማ ላይ ሲናገሩ ዛሬ ለሹመት ያቀረብኳቸው ሰዎች ሁለተኛውን የእድገትና ትራንስፎርሜሽን እቅድ በብቃት ይተረጉሙልኛል ወይም ተግባራዊ ያደርጉልኛል ብዬ ያሰብኳቸውን ሰዎች ነው ለሹመት ያቀረብኩት ብለው ሲናገሩ ነበር። እንግዲህ አንደኛው ትራንስፎርሜሽን እቅድ አልቋል ተብሏል 50% እንኳን ፐርፎርም አልተደረገም ውጤቱ በአብዛኛው ከተጠበቀው በታች ነው ኢሃዲግ ያው በጣም ሰርቻለሁ ብዙ ሰክሰስፉል ሆኛለሁ ነው የሚለው ግን መሬት ላይ የሚታየውና ኢቭን አንዳንድ ሪፖርቶቹም ራሳቸው የሚያቀርቧቸው ሪፖርቶችም ሰክሰስፉል ያልሆነ ሪዛልት 50% እንኳን ፐርፎርም ያላደረጉበት ሁኔታ ነው ያለው በዛ ደረጃ ላይ እነዚህን ሰዎች ብቃት አላቸው ብለህ እንደገና ደግሞ ስትሾማቸው ውጤቱን መጠበቅ ትችላለህ መገመት ትችላለህ ያልሰራን ሰው በደንብ ያልሰራን ሰው እንደዚህ ስል በነገራችን ላይ ምንም ነገር አልተሰራም ለማለት አይደለም ግን ከተጠበቀው እና በጣም ከተወራለት በታች ፐርፎርም በተደረገበት ሁኔታ the same
የሆኑ ሰዎችን ወደ ሹመት አቀርበ አዲስ ነገር መጠበቅ እኔ በጣም የሚያስቸግር ይመስለኛል። አዲስና ለውጥ የምንለው ነገር በመሰረቱ ሰፊ ነገር ነው፣ ግን መንግስትን ወይም ገዥው ፓርቲ አተኩረን ልንነጋገርበት ከሆነ ገዥው ፓርቲ በመሰረቱ በውስጡ ያካሄደው መዋቅራዊ የሆኑ ያመራር ለውጦች አድርጓል። በተለይ በተለምዶ የሚታወቀው ኢህአዴግ እንደ ገዥው ፓርቲ ሆኖ ሲመጣ ወደ ኢትዮጵያ ይዟቸው የመጡ ነባር ታጋዮች በመሸኘት ረገድ ብዙዎቹ አሁን ብቻ ሳይሆን ካለፈው 5 ዓመት ጀምሮም የመሸኘት ሁኔታ ተደርጓል። አብዛኞቹ አሁን በኃላፊነት ያሉት ኢህአዴግ መንግስት ሆኖ አገር ከገባ በኋላ የመጡ ሰዎች ናቸው፣ አሁን ከጠቅላይ ሚኒስቴሩም ጀምሮ ማለት ነው። ስለዚህ በዚህ ረገድ ለውጥ አለ፣ አዲስ ነገር አለ፣ ምንም ጥያቄ የለውም። በአጠቃላይ እንደ ሀገር እንደ ህዝብ ለውጥ እንጠብቃለን፣ አዲስ ነገር እንጠብቃለን። ከልማት ከአንዳንድ ጉድለቶች አንጻር ከአሰራር ድክመቶች አንጻር ከሆነ ሰፊ ነው። ይሄ እንደ ህዝብም እንደ ሌሎች በጉዳዩ ላይ ድርሻ እንዳላቸው ያላቸው አካሎች እነሱንም አካቶ ማየት ግድ ይላል ማለት ነው። ግን እንደ መንግስት ብለን አጥብበን ስናየው ለውጥና አዲስ ነገር ግን ያው በሚኒስቴሮችም የተደረጉ ለውጦች አሉ፣ በመስሪያ ቤቶችም እንዲሁም አመራሮቹ ራሱ የተቀየሩ አሉ። ስለዚህ ከዚህ አንጻር ሳየው ኢህአዴግም ራሱ ተለውጧል፣ አዲስ ነገር አምጥቷል የሚል እምነት አለኝ። ነገር ግን አንዳንድ ሰዎች ምን አስተያየት ሊኖራቸው ይችላል፣ የነበሩ ሰዎች ናቸው፣ በኢህአዴግ ውስጥ የነበሩ ሰዎች ናቸው የሚል ነገር አለ። ኢንፋክት ምርጫውንም መንግስት የመሰረተውም ኢህአዴግ ነው። ከዛ ከኢህአዴግ ውጭ ሊሆኑ አይጠበቅም፣ የታወቀ ነገር ነው። ስለዚህ የማየው ከኢህአዴግ ከመንግስት አንጻር የሚለው አዲስ ለውጥ ወይም ለውጥ እንዴት እንጠብቃለን የሚል ነገር አጥብበን ማየት እንችላለን። በሰፊው ደግሞ እንደ ሀገር አዲስ ነገር ለውጥ እንፈልጋለን የምንል ከሆነ በዚህ ሂደት ተሳታፊ የሆኑ ባለድርሻ አካሎች በሰፊው ማየት ይጠይቃል ማለት ነው። ከጊዜ አንጻር ይህ ሁሉ ማየት ላይፈቅድ ይችላል። ነገር ግን በኢህአዴግ ደረጃ በሚለው ግን ይሄ ነው ብዬ አምናለሁ። ኢህአዴግ ያሸነፈው መስመሩ ነው፣ ያሸነፈው የያዘው አላማ ነው። የኢትዮጵያ ሕዝብ በምርጫ የመረጠው ግለሰቦችን አይደለም። የድርጅቱ አላማ መስመር ከድህነት ማውጣት ጀምሯል፣ አገራችንን መለወጥ ጀምሯል፣ በሀገራችን ሰላም እንዲሰፍን ዲሞክራሲ ማበብ እንዲጀምር ያደረገ ድርጅት ነው ኢህአዴግ። ስለዚህ ኢህአዴግ መመረጥ አለበት። ኢህአዴግ ድክመቶች ቢኖሩት እንኳ ያልፈታቸው ችግሮች አሁንም የሚቀሩ ቢኖሩም እንኳ የሚፈታቸው እሱ ነው፣ የተሻለው ኃይል እሱ ነው። ተስፋ ያሳየን አገራችን እንደምትለወጥ የብርሃን ጭላንጭል ያሳየን ድርጅት ይሄ ነው፣ ይሄ ድርጅት ተስፋችን ነው በሚል ነው ህዝቡ የመረጠው። ከዚህ አኳያ ይህን የህዝብ ምርጫ ተከትሎ መንግስት ሲዋቀር በኢህአዴግ አሰራር መሰረት እንግዲህ ወደ ድርጅቱ የሚቀላቀል በጣም ብዙ ሰው አለ። ከታች አንድ ጊዜ ከታች ያለውን ከላይ መጥቶ ኃላፊነት ቦታ ላይ ሊቀመጥ አይችልም፣ ልምድ ማካበት አለበት። በዚህ ረገድ ከታች ጀምሮ ከወረዳ፣ ዞን፣ ክልል እና ወደ ፌዴራል የመንግስት አወቃቀር እንደ ሰው እንደየአቅሙ እንደ ብቃቱ እንዳለው ልምድ የሚሆንበት ሁኔታ አለ እና አሁንም በተዋቀረው መንግስት ውስጥ የሚበዛው ነባር ነው፣ ትክክል ነው። ነገር ግን አዳዲስ ሰዎችም ተቀላቅለዋል። ዋናው ጉዳይ አዲስ ምን ያህል ነው፣ ነባሩ ምን ያህል ነው የሚለው አይደለም ቁም ነገሩ። በድምሩ አሁን ይሄ መንግስት ሲዋቀር የተደራጀው አመራር፣ ለስራ ዝግጁ እየሆነ ያለው ወደ ስራ እየገባ ያለው አመራር ኢህአዴግ የጀመረውን የለውጥ እንቅስቃሴ ማስቀጠል ይችላል ወይስ አይችልም ነው መመዘኛው መሆን ያለበት። በዚህ ረገድ ደግሞ በትምህርት ችሎ በእውቀታቸው በትምህርት ደረጃቸው በፖለቲካ አመራር ብቃታቸው እስካሁን ባካበቱት ልምድ የተመረጡ የተሻለ የድርጅቱን አላማ በተለይም ለህዝብ የገባውን ቃል ማስፈጸም ይችላሉ ተብሎ የሚታመንባቸው አመራሮች ናቸው ወደ ስልጣን የመጡት ወይም እንዲቀጥሉ የተደረገው ወይም ደግሞ ከታችም ወደ ላይ እየመጡ ያሉት። ስለዚህ በእርግጠኝነት መናገር የሚቻለው ይሄ ኃይል በሀገሪቱ ውስጥ የተጀመረውን የለውጥ እንቅስቃሴ ወደፊት በማራመድ ረገድ የተሻለ አቅምና ብቃት ያለው ኃይል ነው የተደራጀ ብሎ መናገር ይቻላል። በተለይ መንግስት አገሪቱን በሁለንተናዊ መልኩ ወደ ታላቅ እመርታ ለማድረስ በሚል የነደፈው የእድገትና ትራንስፎርሜሽን እቅድ የታሰበውን ውጤት ያለማምጣቱን በማንሳት
በብወዛይት ዋቀረ ነው የሚሉት አዲሱ መንግስት ሁለንተናውን የቅዱን መርሃ ገበር ስለማሳካቱም ጥርጣሬ ያላቸው በዝርዝር ደግሞ ማየት ይችላል በተለያዩ ዘርፎች ለምሳሌ በግብርናው ብትሄድ በጣም ሰክሰስፉል ሆነናል በምግብ ራሳችን ችለናል ተብሎ ብዙ ከተነገረ በኋላ በጣም የሚያስደነግጥ ዜና ነው እየሰማን ያለ ነው አገሪቷ 250 ሚሊዮን ኩንታል ምግብ አመረተች ተብለ ተነግሮ ተጨብጭቦ 2 እና 3 ወር ሳይሞላው እስከ 8 ሚሊዮን የሚሆን የኢትዮጵያ ህዝብ በጣም አደገኛ በሆነ ችግር ውስጥ ነው ያለው ስትባል አንደኛ እየተወራለን የነበረው ነገር ምን ያህል እውነት ነው የሚል ጥያቄ ያስነሳባል ከዛ በተጨማሪ ደግሞ እነተስ ቢሆን ችግሩን አንደኛ ፎርካስት ተደርጓል ወይ እንደዚህ አይነት ነገር ይሄን ነገር እንደገና ወደ ባሰ ነገር እንዳይሄድ ምን ያህል ተዘጋጅተው ነበር የሚለውን ነገር ስታስበው መንግስት እንግዲህ አዲሱን መንግስት የተቋቋመው መንግስት ይሄ በጣም ከባድ ሸክም የሚሆንበት ነው ይመስለኝ ይሁን እንጂ ይህንን አስተያየት የማይጋሩ የዛ ነው ያህል እጅግ በርካቶች ናቸው አዲሱ የጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ካቢኔ አመራሩ ኢህአዴግ ይሁን እንጂ ስብስቡ በአዲስ መልክ የተቀናጀና አዳዲስ አመራሮችንም የተካተቱበት እንደሆነ ይናገራሉ እድገትና ትራንስፎርሜሽን እቅዱ በመሰረቱ መጀመሪያ የመጀመሪያው በጣም ሰፊና የተለጠጠ ነው የኢትዮጵያ መንግስት ገዢ ፓርቲ ወይም ሌላው ባለሙያ ኤክስፐርት የሆኑ ሰዎች ብቻ ሳይሆን ያለም አቀፍ ለጋሽ ድርጅቶች አበዳሪ ድርጅቶች ሳይቀሩ ይሄ እቅድ በጣም የተለጠጠና የተጋነነ ነው የሚል አስተያየት ሰጥተው ነበር ሶ ካጀማመሩ በጣም አምቢሽየስ የሚባል አይነት እቅድ ነበር ሰፊ ነው በዛ ላይ እንደ ሀገር ያሉብን እጥረቶች ይታወቃሉ የፋይናንስ ነው ዋናው ነገር ከዛ ቀጥሎ የሰው ኃይል የማስፈጸም ስራዎቹን ማስፈጸም የሚችል የሰው ኃይል ነው ግን ይሄንን በመናይበት እነዚህ እጥረቶች እንዳሉ ሆነው ስኬቱን የምንገመግምበት መንገድም መሰረታዊ ነገር ነው የተሰሩት ስራዎች ምንድናቸው ብለን ማለት ትልልቅ ሜጋ ፕሮጀክቶቹን መሰረት አድርጎ ነው አንዳንዱ ሰው ትችትም ድጋፍም የሚሰጠው እዛ ላይ ከሆነ አብዛኞቹ ገና በሂደት ላይ ያሉ ናቸው ስራ ላይ ያሉ ናቸው ስለዚህ ምናልባት ውጤታቸው የሚታየው በወቅቱ አለመሰራታቸው ብቻ ሳይሆን ቢሰሩም እንኳን ራሱ ውጤታቸው የሚታየው በቀጣዩ ሂደት ነው አንዳንዶቹ በተለይ አሁን በኃይል ማመንጨት ዙሪያ ካየን ትልልቅ ግድቦች እየተሰሩ ነው ዋናው ግድብ የህዳሴ ግድብ ነው ስለዚህ የህዳሴ ግድብ ራሱ የቻለ ከፕሮጀክቱ ከኮንስትራክሽኑ በተጨማሪ የፖለቲካ ስራ የሚጠይቅ ስለሆነ ከግብጽ ጋር ያለው የዲፕሎማሲያዊ ስራ ሌሎች የተፋሰሱ የአባይ ተፋሰስ አባል ሀገራት የማሳመን ሂደቱም ራሱ የቻለ ጊዜ ይወስዳል ስለዚህ ካጀማመሩም እቅዱ በጣም የተለጠጠ የኢትዮጵያ መንግስትም ይሄ ብለን ይዘን ተነስተን ባጭር ምናሳካውና በረጅም ምናሳካው ብሎ አስቀምጦ ነው የገባውና ሙሉ ለሙሉ 100% ይሳካል የሚል እምነት ተይዞም አይደለም የተገባው ስለዚህ አሁን በሁለተኛው የተያዘው እንደ ሁለተኛ እቅድ የተያዘው አብዛኛው ካየነው ያንደኛውን እቅድ አፈጻጸም ገምግሞ በዛ ላይ የመጨመር አካሄድ ነው ያለው ሶ እነዚህ አሁን የመጡ አዳዲስ ሚኒስቴሮች ያስፈጽማሉ ወይ ምን ነው ሲጀመር እቅዱም ስራውም እንደ መሪ ሆኖ እየሰራ ያለው መንግስትና ገዢው ፓርቲ ኢህአዴግ ነው ስለዚህ ይሄ እቅድ አላሳካም አልችልበትም ብሎ የሚያስብ ከሆነ ከመጀመሪያውም ይሄ እቅድ ይዞ አይመጣም ነበር ስለዚህ ይሄንን የመስራት ቁርጠኝነቱ ተይዞ ነው የተገባው በሰፊው ደግሞ ይሄ እቅድ የገዢ ፓርቲና የመንግስት ብቻ አይደለም አገራዊ ነው ኢቭን የፖለቲካ ልዩነት ያላቸው በግለሰብ ደረጃም በፓርቲ ደረጃም የተደራጁ ሰዎች ተሳትፎ ያደርጋሉ ተብሎ ነው የሚጠበቀው ስለዚህ አንድ ፈጻሚ ሆኖ አንድ ታዛቢ ሆኖ የሚገመግምበት ሳይሆን ሁሉም አገራዊ አጀንዳውን አድርጎ ወስዶ የሚሰራው ነው የሚል እምነት አለኝና ያልተሳኩት እንዳሉ ሆኖ አዳዲስ ተጨማሪዎችም ታክሎበት አሁን በቀጣይ 5 አመታት ደግሞ የበለጠ ስራ ይሰራል የሚል እምነት አለኝ እንግዲህ በአገሪቱ ውስጥ በመጀመሪያ እድገትና ትራንስፎርሜሽን እቅድ በአንዳንድ ጉዳዮች ከቅድ በላይ የተፈጸመበት ሁኔታ አለ በአንዳንድ ጉዳዮች ደግሞ በተሟላ ሁኔታ ያልተፈጸመበት ሁኔታ አለ በድምሩ ስናየው ባለፉት ተከታታይ 5 አመታት የመጀመሪያው እድገትና ትራንስፎርሜሽን እቅድ አፈጻጸም ስንመለከተው
አገሪቱ ፈጣን በሆነ ደረጃ በኢኮኖሚ ያደገች መጣችበት ሁኔታ ድህነት ትርጉም ባለው ደረጃ በዚች ሀገር የቀነሰበት ወቅት ቢኖር ባለፉት 5 የእድገትና ትራንስፎርሜሽን አመታት ነው። በፍጥነት ወደ 29.5 አካባቢ በመቶ የነበረውን የድህነት ከድህነት ወለል በታች የሚኖር ህዝብ ወደ 22 በመቶ ነው ዝቅ ያደረገው። አጠቃላይ የሀገሪቱም ምርት በእድገቱ ስንመለከተው በእድገትና ትራንስፎርሜሽን መጀመሪያ ታቅዶ ከነበረው አኳያ በዛ ልክ ያልደረሰበት ሁኔታ አለ። ነገር ግን ይሄ አመራር ባለፉት 5 አመታት ይሄን ስራ ሲሰራ የጀመረው የዝም ብሎ አዲስ ወደ ስልጣን የመጣ ኃይል አይደለም። ባለፉት 5 አመታት ትምህርት ሲያካብት የነበረ ልምድ ሲያካብት የነበረ በምን አቅጣጫ ብንሄድ የሀገሪቱ ኢኮኖሚ በፍጥነት ያድጋል የሚለውን ትምህርት የወሰደና እውቀት ያለው አመራር ነው። ስለዚህ ያለፈው 5 አመታት ሲደመር አሁን የመጪው 5 አመት እነዚህ በድምር ሁኔታ ስንመለከታቸው የሁለተኛው እድገትና ትራንስፎርሜሽን እቅድ ከአምስተኛው ከመጀመሪያው የእድገትና ትራንስፎርሜሽን እቅድ በላቀ ሁኔታ የመፈጸም እድል እንዳለ ያመለክታል። ምክንያቱም ከዛኛው የተገኘ ትምህርት እዛኛው የተሻገረ ልምድ ስላለ ማለት ነው። እና ይሄ አመራር ሙሉ ነው አይባልም። ጉድለት የሌለው አመራር ነው ተብሎ አያውቅም። ብዙ ጉድለት አለን፣ ይሄ ይቀረናል እየተባለ ነው የተገመገመ የመጣው። ስለዚህ ከድክመቶቹም የተማረ አመራር ነው ማለት ነው። ከጥንካሬዎቹ ብቻ አይደለም፣ ከጥንካሬዎቹም ተምረዋል። ከድክመቶቹ ደግሞ ካለፉት 5 ዓመታት ጉድለቶች ተምረዋል። ስለዚህ የተሻለ የተማረ ከልምዱ የተማረ አመራር ነው አገሪቱን ወደ ተሻለ ደረጃ ለመውሰድ አሁን ከተደራጀው አመራር የተሻለ ኃይል አለ ብሎ መናገር አይቻልም። ይሄ ነው የተሻለው ኃይል። ስለዚህ ተስፋ ያላት ሀገር መፍጠር የጀመረ አመራር ነውና ይሄ ተስፋ ያላት ሀገር መፍጠር የጀመረ አመራር ይሄን ተስፋ ደግሞ ወደ እውነታ ለመቀየር እድሉም ተመቻችቶለታል። ምክንያቱም የተጀመረ ልምድ አለ። በሌላ መልኩ ደግሞ የህዝቡ ፍላጎት የመለወጥ የመጠቀም ፍላጎት በከፍተኛ ሁኔታ እየጨመረ መጥቷል። እንቅልፍ አያስተኛም፣ የሚያነቃ ነው የህዝባችን ሁኔታ። አሁን በኢትዮጵያ ውስጥ ያለው የህዝቡ በልማት በዲሞክራሲ በመልካም አስተዳደር የመጠቀም ፍላጎት እንዲደረግ የሚፈልገው መንግስት ትንሽ ትንሽ እየሰራ መቀጠል አይችልም። ትልቅ እየሰራ ሰፊ ስራ እየሰራ ነው የህብረተሰቡን ፈጣን የሆነ አዳጊ ፍላጎት ማርካት የሚቻለው እና ይሄ አመራር ይሄንን የተገነዘበ ነው። ይህን የተገነዘበ በመሆኑ ለውጥ ለማምጣት በእርግጠኝነት በቁርጠኝነት የሚንቀሳቀስ ነው፣ ውጤትም ያመጣል ብለን እናምናለን። በእርግጥ የኢህአዴግ መንግስት በተለይ ካለፉት 10 ዓመታት ወዲህ መላ ትኩረቱን በአመዛኙ ልማት ላይ አድርጎ መንቀሳቀሱ የተጨባጭ ውጤቶች ባለቤት እንዳደረገው ብዙዎች ይመሰክሩለታል። ይህ ውጤት ደግሞ ዘወትር የድህነትና ተያያዥ ችግሮቹ ተምሳሌት ተደርጋ ትጠቀስ የነበረችውን አገር በጎ ገጽታ እንድትላበስ በማድረጉ በኩል አዎንታዊ ለውጥ እንዳስገኘ በርካቶች ምስክርነታቸውን ይሰጣሉ። ለተከታታይ ዓመታት በአማካይ 10.8 በመቶ ኢኮኖሚያዊ እድገት ማስመዝገብ በራሱ የአገሪቱና የህዝቦቿ መጪ እድል እንደ ከዚህ ቀደም ሁሉ ከአስከፊ ድህነት ጋር የተቆራኘ እንደማይሆን ተስፋን የፈነጠቀ መሆኑን አያሌ የአገርም ሆነ የውጭ ታዛቢዎች ይስማሙበታል። አዲስ የተመሰረተው መንግስትም ለዚህ ተጨባጭ ውጤትና ተስፋ የተሻለ ጉልበት የሚፈጥርለት መሆኑንም በአጽንኦት ይገልጻሉ። የኢህአዴግን የልማትና የዲሞክራሲ ጉዞን በሌላ መስፈሪያ የሚለኩ ወገኖች ደግሞ የሚባለውና ተጨባጭ ሁኔታው ፈጽሞ እንደማይቀራረብ በማንሳት ከአዲሱ መንግስትም ምንም የተለየ ነገር እንደማይጠበቅ ይሞግታሉ። ድህነት አሁንም ስር የሰደደ ችግር ሆኖ የመቀጠሉ ነገር፣ የኑሮ ውድነት ከጊዜ ወደ ጊዜ እየጨመረ እንጂ እየቀነሰ ያለመምጣቱ፣ ስራ አጥነት ትርጉም ባለው ሁኔታ ያለመቀረፉ፣ አለ የሚባለው እድገትም ዜጎችን ከድህነት ያለመታደጉን እና ዘንድሮ በአሳሳቢ ሁኔታ አፍጦ የመጣውን የድርቅ ችግር በማከል አዲሱ መንግስት በሚኖረው ቁርጠኝነትና አቅም ላይ ጥርጣሬ አላቸው። ይሄ ሁሉ ከተነገረ በኋላ እንደዚህ ሰዎች ብዙ ሰዎች ያልጠበቁት ችግር ሲመጣ ኢህአዴግ ደግሞ አዲስ መንግስት አቋቁሟል።
النزيه أهون على في نتي تشكك مسويه هنن كبر أهون بالله هنيتا كزيه يبلته كبر نجار يلا مثلاً يمني هنن نجار under control أدرجو نجاروتشن بأعجبابو فتو شجرون كارفو يمي فلقاون أهون ولا تنياو transformation راسون يشال جبالو يعني نجار لما رج يمي أشيل يا مرار بكاتي الله تشوف سويش تمت دوال وي بله بتيجي personally ሰዎቹ qualified ሊሆኑ ይችላሉ እኔ ብዙዎቹን በግል አላውቃቸውም ግን ያው እንደ ህዝቡ ምናያቸው ናቸው ግን ችግሩ ያለው የፖሊሲ አፈጻጸም ነገር ላይ ነው ኢሃዲግ ደግሞ በአሰራሩ ፖሊሲውን መስማማት አለ በብዙ ነገር ላይ ባለስልጣንም ብትሆንም ከኢሃዲግ ፖሊሲ ወጥተ የራስን ሐሳብ የምትናገርበት እድል ያለ አይመስልም ስለዚህ ከላይ ያለው ሚኒስትር ኢኮኖሚ ወድጓል ካለ ከስር ያለው መሬት ያለው ሰው አረ እንደዚህ ሰዎች እየተቸገሩ ነው ብሎ ቢል የሚስማማበት ሁኔታ ላይፈጠር ይችላል ከዚህም ይሄም አሁን የምናየውም የረሃብ አደጋም የመጣው ነው ከዛ ይመስለኛል ምክንያቱም ከመሬት ላይ ያሉ ሰዎች ችግሩን ያዩት ከላይ ያሉ ሰዎች ግን ስለ ራሳችንን በመግብ ስለመቻል ያወሩ ከሆነ የሆነ የኮሙኒኬሽን ችግር ያለ ይመስላልና አዲሱ መንግስት ትልቁን ስራ መስራት ያለበት እዚህ ላይ ይመስለኛል በኢትዮጵያ ውስጥ ድርቅ ተከስቷል አሁን በኢትዮጵያ ውስጥ ድርቅ በሚከሰትበት ጊዜ ቀደም ሲል ድርቅ ሲከሰት የረዴት ድርጅቶች ድጋፍ ካላደረጉ ህዝብ ለረሃብ ለሞት ለስደት የሚዳረግበት ሁኔታ ነበር ይሄ ቅርብ ጊዜ ታሪካችን ነው ሁላችንም እንገነዘባው ነው አሁን ድርቅ ተከስቷል ይሄ ድርቅ ይሄን ድርቅ ለመቋቋም የውጭ እርዳታ የሚያስፈልግ ቢሆንም እንኳን በዋናነት አሁን ኢትዮጵያ ውስጥ ያለው መንግስት አንደኛ ይሄ ድርቅ ወዳውኑ በተከሰተበት ሁኔታ ግልጽ ነው ያደረገው በሁለተኛ ደረጃ ይሄን ድርቅ ለመቋቋም ኃላፊነት በተሞላበት መንገድ ወዳውኑ ነው ምላሽ ለመስጠት የተንቀሳቀሰው እንደውምኛ ኢትዮጵያ ድርቅ በሚገጥማት ወቅት መድህን የሚደረገው ተስፋ የሚደረገው የውጭ እርዳታ ነው አሁን መድህን ተደርጎ የሚወሰደው ተስፋ የሚደረገው እኛው ራሳችን ይሄን ድርቅ እንቋቋመዋለን ሌላ እርዳታ ቢመጣም ጥሩ ነው እንደግፈዋለን ነገር ግን እርዳታ አልመጣም ስላልመጣ ይሄ ድርቅ በህዝብ ላይ እንደፈለገ ጉዳት ያደርሳል የሚል እንትን የለንም በኢትዮጵያ ታሪክ ስንመለከተው ድርቅ ሲመጣ መፈናቀል መሰደት የሰውት በመቶ ሺዎች የመርገ እንደቀጠለ የመርገፍ ሁኔታ ነበር አሁን ይሄ አይሆን በርግጠኝ ይሄንን ለመቋቋም መንግስት ከፍተኛ ርብርብ ያደረገው በራሱ አቅም ማለት ነው ይሄ አቅም ከየት ተገኘ ባለፉት አመታት በፈጣን ሁኔታ ያደገ የመጣው የኢኮኖሚ እድገት መንግስት እንዲህ አይነቱን አደጋ በአገሪቱ ላይ በሚከሰትበት ጊዜ መቋቋም የሚችልበትን አቅም ፈጥሯል ማለት ይቻላል ትልቁ ነገር ይሄ ነው እንደተባለው ልክ ነው ሁሉንም መስኖ ቢኖር ድርቅ ቢቋቋም ግድብ በስፋት ኖሯል ድርቅ ቢከሰት ህብረተሰቡ መስኖ ያለማ ይኖር ነበር ነገር ግን ያ በአንድ ጊዜ ሁሉም ነገር ተሰርቶ ሊያልቅ አይችልም ደረጃ በደረጃ ነው የሚሰራ ኢትዮጵያ ውስጥ እኮ በሁሉም መስክ ሀብሎ ነው የለውጥ እንቅስቃሴ እየተደረገ ያለው በመንገድ በመብራት በሁሉም መስክ ከዚያ አኳያ መንግስት ያለችውን ሀብት ያለችውን አነስተኛ ሀብት ለብዙ ነገር ነው ሲያውል የነበረው መስኖ ብቻ ሊገነባ አይችልም መንገድ ያስፈልገዋል ባቡር ያስፈልገዋል የኃይል ማመንጫ ግድቦችን መስራት ያስፈልጋል መስኖ ስትራክቸሮችን ፕሮጀክቶችን መስራት ያስፈልጋል ትምህርት ቤቶችን ዩኒቨርሲቲዎችን በስፋት መስራት ያስፈልጋል እና የሀገሪቱ ሪሶርስ ለብዙ ልማት ተገንብቶ የቆየ ሀገር አይደለም የተረከበው ይሄ መንግስት እንዳድስ ነው ሁሉ ነገር እየሰራ ያለው ስለዚህ ይሄ ባለበት ሁኔታ ነው ይሄ ድርቅ የተከሰተው ይሄ ድርቅ በሰው ላይ ጉዳት ሳያደርስ በቁጥጥር ስር ለማዋል እየተሰራ ነው ያለው እዚህ ላይ ድጋፍ ሰጪ ወገኖች ከተካከለበት ደግሞ የበለጠ ድርቁ ምናልባትም በመንገድ ግንባታ ላይ ተጽኖ ሳያሳርፍ በግድቦች ላይ በፕሮጀክቶች ላይ መስተጓጎል ሳያሳርፍ
درگم مکوام میشل بتهاکم یه ولت علیه نیشلان یا لزاقن برای سواد درگم مکوام این متشلاغر گم بتهانال یه نویی هنیالو برگت این نت با سوالی گذاشتن دای درس حالا این نت با تمون لب بتونید تا اینکه سکاسی این درگال آخوند تجربه سبانیالو دموکراسی نامل کام است دادرن به ملاقاتی مصفن گودای برگت یه رجیم عمتاتی داد ودیت مونن عیالی که پلیتکا ساینس مورایس مامو بتال یه نصابی میگر روی هدیگم بزیه هیدت مسمر لایم هنون زوتر سیگل زیدم نتال کزیه هیدت یه میدنگ افوتن مسمع کلوچنم بمالف یه مرد اون هزبامنی تایزو منیوتون کدال لما درسن دمیسرا زارین عدیسون منگست باواک عرب بتلت کال کدالون عدسوال تدبار عیونتون به هیدت بمنایون هونال موسیقی